ሰላም እንዴት ናችሁ? ወደ የዩቲዩብ ቻናል ተመልካቾቼ ላስት ታይም እንዴት ነው የሚመረተው፣ ምን ይመስላል፣ ሴራሚክ ምን ይመስላል የሚለው ነገሮች አይተናል። አሁን ደግሞ እንደዚህ አልቆለት ፓርት 2 ነው። ይሄ ፍሬማችን በዚህ መልኩ አልቆ ቦርዱ ላይ ሲገጠም ነው እንደምናየው። ከተገጠመ በኋላ ደግሞ አሁን ቀለም ይቀረዋል። እንዲሁም ደግሞ ስፖት ላይት እና እዛ ላይ ደግሞ ስትሪፕ ላይት እንደዚህ ሚዞር ስትሪፕ ላይት ማለት ነው፣ ሻዶ ላይት የምንለው እሱ ይገባለታል። ያው ሴንተር ፒስ ደግሞ መሀል ላይ ሴንተር ፒስ የሆነ መብራቶች ይኖራሉ ማለት ነው። በዚህ መልኩ ፍሬማችን ተገጥሞ እንደዚህ ይመስላል ማለት ነው። አሁን ደግሞ እንትን ፔንት ከተደረገ በኋላ ቀለም ሲቀባ ደግሞ ሞር ፍሬሙ ደምቆና አምሮ ይወጣል። አሁን እስቲ ሲመረት ደግሞ ፍሬም ምን ይመስላል የሚለውን ነገር እናያለን። በአሁኑ ደግሞ ኮስት እናወጣለን። ምን ይመስላል፣ ኳንቲቲያቸው ምን ያህል ነው የሚያስፈልገው፣ ሴራሚክ ምን ያህል ነው ገበያ ላይ እየተገዛ ያለው፣ ፐር ኤሪያ የአንድ የሰራተኛ ዋጋ ምን ይመስላል፣ ስንት ነው የሚለውን ነገር አቬሬጁን እናወጣለን። ኤቭሪቲንግ ኳንቲቲያቸውንና ምን ያህል እንደሚያስፈልግ አንድ የሴራሚክ ወይም ደግሞ የጂፕሰም ባግ ምን ያህል ኮስት እንደምናወጣ፣ አንዱ ባግ ምን ያህል ይሰራልናል፣ ስንት ካሬ ከቨር ያደርግልናል የሚለውን ኤቭሪቲንግ ዲቴይል እዚህ ቪዲዮ ላይ እናወራለን ማለት ነው። ሶ ስቴይ ቱን። እንዲሁም ደግሞ እስቲ አሁን ፍሬም ሲመረት ደግሞ ምን ይመስላል የሚለው ነገር ደግሞ እንይ። ሶ እዚህ ደግሞ እህታችን የሺ ትገኛለች። እዚህ ጋር እንደምታዩት ፍሬሙ ይሄ ሞልድ ይባላል። 2 ሜትር ከ40 ነው ከዚህ ወደዛ ሌንዙ ማለት ነው። በዚህ መልኩ ጂፕሰማችን ይሄ ነው ማቴሪያሉ። እንደዚህ ታቦካዋለች። መጀመሪያ ስቴፑን እንይ። በዚህ መልኩ ታቦካለች ማለት ነው። እዚህ ጋርም ኦልሬዲ ደግሞ ተመርቶ እየተቀመጠ እስኪደርቅ ድረስ የሚጠበቃለ። ሶ ፖርት አድርጓለች እንደዚህ። ከዚህ ቀደም እያደረገች የነበረው ምንድነው ቃጫ ዘይት ነገር ትንሽ ዘይት እዚህ ጋር የምታዩት ዘይት ነች። እሷን ዘይት እየቀባች እንዲለሰልስ ታደርጓለች ማለት ነው። ያ ማለት ምንድነው ጠቀሜታው፣ ወዲያው እንዳይጣበቅ ጂፕሰሙ ሲደርቅ ከሞልዱ ጋር ተጣብቆ አልነሳ እንዳይለን ይረዳናል ማለት ነው። በቀላሉ እንዲነሳ ያደርገናል። ሶ ቀስ ብላ እንደዚህ ጂፕሰሙ ትጨምርበታለች ማለት ነው። በዚህ መልኩ ላይ ታደርጓለች። ምንም አይነት የውስጠኛው ይሄ ሰማያዊ ነገር መታየት የለበትም። በዚህ መልኩ መሸፈን አለበት ጂፕሰሙ ማለት ነው። ምክንያቱም ከዚህ በኋላ ቶፕ የሚደረገው ቃጫ ነው። እዚህ ጋር የምናየው ቃጫ ማቴሪያል ማለት ነው። ቃጫችን እዚህ ላይ ስለሚደረግ ምንም አይነት ሰማያዊ ፓርት መታየት የለበትም። እሱ ሰማያዊ ፓርት አየ ማለት ቃጫውን በምናደርግበት ሰዓት ላይ ሲወጣ ፊት ለፊት ላይ ቃጫችን ይታያል ማለት ነው። ሶ እንደዚህ መደረግ ስለሌለበት ሌቭል እንደዚህ በዚህ በስነ ስርዓት ሌቭል ታደርገዋለች ማለት ነው። ሶ አሁን ደግሞ የምታደርገው ቃጫውን ነው። ላይ ቃጫውን ታደርጋለች። እሺ እንደዚህ ቀለበት መስመር እንትን ያለችው ለማንጠልጠል ነው። እዚህ ጋር እንደምታዩት ፍሬሞቹ እንዳይጣመሙ በዚህ መልኩ ተንጠልጥለው ይገኛሉ። ሶ ለዛ ፓርት ብላ ነው ያደረገችው። ሶ በላዩ ላይ እንደዚህ ቃጫውን ብትናርጋ በደንብ ታደርግበታለች ማለት ነው። ቃጫው እንደዚህ በደንብ ተደርጎ ላዩ ላይ እንዲደረግ ይደረጋል ማለት ነው። በዚህ መልኩ ቶፒንጉ በደንብ ይሰራል። ቆንጆ አርጋ እንደዚህ ታስቀምጣለች ማለት ነው። ሶ ከዚህ በኋላ እዚህ እቃው ላይ የቀረ ትንሽ ቺፕስም ይኖራል። ያንን እንደ ቶፒንግ ላይ ትቀባዋለች ማለት ነው። በዚህ መልኩ ፋይናል ፕሮዳክቱ
ተሰርቶ ሲያልቅ ይሄንን ይመስላል ማለት ነው። ላሳያችሁ። ይሄ ፍሬሙ በዚህ መልኩ ያለቀለት ነው። ይሄኛው ማቴሪያል ሳሙና እንለዋለን። ብዙ ጊዜ የውስጠኛው ፓርት ላይ ነው የምንጠቀመው፣ ኤጅ ነክ ነገሮች ላይ ነው የምንጠቀመው። ይሄኛው ደግሞ ፍሬማችን ነው። ውስጥ ወደ ብርሃን ላሳያችሁ። ይሄኛው ፓርት ደግሞ ፍሬማችን ነው። ይሄኛው ሳሙና ነው። ቆንጆ ሆኖ ፐርፌክት ሆኖ ስሙዝ የሆነ ሰርፌስ ፈጥሮ እንደዚህ እንትን ይላል ማለት ነው። ዲዛይኖቹ እነዚህ ፋይናል ፕሮዳክቶቹ ይሄንን ይመስላል ማለት ነው። በዚህ መልኩ እንትን እንላለን። ጂፕሰም ቦርዳችንም እዚህ ጋር የተመረጠ ነው። ኦልሞስት የተጣለ ጂፕሰም ቦርድ ነው። ግን ምንድነው ቃጫው በዚህ መልኩ ጂፕሰም ቦርዱ ከተመረተ በኋላ በላዩ ላይ እንደዚሁ ቃጫ ይደረጋል። ቃጫ ጠቀሜታው ምንድነው? ብዙ ጊዜ ለወጌሻ ምናምን ነገር አይታችሁ ከሆነ ወጌሻ የሚሰሩበት ጂፕሰም ተደርጎ ነው ቃጫ የሚሰጠው። ቃጫ የሚደረግበት ሪዝን ምንድነው? ጂፕሰም እና ቃጫ በሚገናኙበት ሰዓት ሪአክት የሚያደርጉት በጣም ከባድ ነው እና በጣም ስትሮንግ ናቸው። ኢቭን ከደረቀ በኋላ እንደዚህ ለመስመር ራሱ እንደዚህ እንደምታዩት በጣም ከባድ ነው። ያ ማለት በጣም ያጠነክረዋል ቃጫ በውስጡ በመኖር። ኦሬልስ ግን ቃጫው ብቻ ጂፕሰሙ ብቻውን ቢሆን ግን የመፈረካከስ ባህሪ ሊፈጥር ይችላል እና ቃጫችሁም በተቻላችሁ አቅም ስትገዙ በተለይ አንድ ኮሜንት ልስጣችሁ። በምትገዙበት ሰዓት አሁን እነዚህ ሁለት የተለያዩ ቃጫዎች ናቸው። ይሄኛው በጣም ሀር ነው፣ ነጭ ነው። ይሄኛው ደግሞ እንደምታዩት ጠቆር ያለ ነው። ጠቆር ያለው ምንድነው? ውሃ ውስጥ ያለውን የሞይስቸር ኮንቴንት አላወጣም፣ ገና ነው፣ ይቀረዋል ማለት ነው። ይሄኛውን ብትጠቀሙ ይሄ በደንብ ይሄ ነጩ ማለት ደግሞ ሆኖስ በደንብ ይወጣለት የደረቀ ፓርት ነው። ስትገዙ ቃጫ በደንብ ነጣ ያለው ቆንጆ ነው፣ እንደዚህ ሀር የመሰለው ብትገዙ የተመረጠ ነው። ሞይስቸሩ እንትን ስላለ ማለት ነው ከውስጡ ስለወጣለት። ይሄኛው ኦልሬዲ ሞልዱ እንደዚህ በዚህ መልኩ ከተሰራ በኋላ እንዲደርቅ እንደዚህ ይቀመጣል ማለት ነው። ደርቆ ደግሞ ሲወጣ ደግሞ እናያለን። እንደዚህ ካለቀ በኋላ በዚህ መልኩ እንዲቀመጥና እንዲደርቅ ይደረጋል ማለት ነው። ትንሽ ጊዜ ትሰጠዋለች በደንብ አየር ገብቶት። ጂፕሰሙ ወዲያው ነው፣ ብዙ አይቆይም። ላይክ በጣም እንደቆየ ከተባለ 5 ሚኒትስ ነው። 5 ሚኒትስ በኋላ መታ እያደረገች ይሄንን መዶሻ በመጠቀም ፕላስቲክ መዶሻ ቢሆን ይመረጣል፣ የሴራሚክ የሚሰሩበት እሱን ጎንና ጎኑ መታ እያደረገች ሞልዶቹን በዚህ መልኩ ፐርፌክት ከሆነ በኋላ እንዲጠለጠሉ ይደረጋሉ። ይሄ መሆኑ ምንድነው? እንዳይጣመም ያደርግልናል ማለት ነው። አሁን ቀጣይ ወደ ኳንቲቲዎቹ ምንድነው፣ ምን ያህል ያስፈልገዋል፣ ምንድነው የሌበር ኮስቱስ ምን ይመስላል የሚለውን ነገር ደግሞ ዲቴይል የምናወራበት ይሆናል ማለት ነው። ወደ ኳንቲቲውን ሄድ እያንዳንዱ ማቴሪያሎች አይተናል። እያንዳንዳቸው ደግሞ ኳንቲቲያቸውን ነው ከዚህ በኋላ ደግሞ የምናወራው። ኳንቲቲያቸውን ስናወራ ምንድነው፣ ምን ያህል ነው የሚያስፈልገን፣ የሰራተኛ ምን ያህል ይጠበቅብናል፣ ምንድነው ሪኳየርመንቶቹ። አንድ ግድግዳን ቻክ ለማድረግ እንደዚህ ቻክ ለማድረግ ከፈለግን ሪኳየርመንቱ ምንድነው፣ ምን ያህል ዋጋ ይጠበቅብናል፣ ፐር ኤሪያ ምን ያህል ኮስት ልናወጣ እንችላለን የሚለው ነገር ብሬክ ዳውን እናደርጋለን ማለት ነው። ከራሴ ኤክስፒሪየንስ ተነስቼ ነው እነዚህ ኮስቶችና እያንዳንዱ ነገሮች የምነግራችሁ ማለት ነው። ቻክ የምንለው ምንድነው? የግድግዳ ቻክ ማለት ነው። ይሄ እየተሰራበት ያለው የግድግዳ ቻካችን አንዷ ባግ 25 ኪሎ ነች፣ 25 ኬጂ ነች። ያቺ 25 ኬጂዋ 25 ኪሎ ግራሟ ስንት ነው የምትሰራው? ከ6 ካሬ እስከ 7 ካሬ በአቬሬጅ ትሰራለች። ያ ማለት ዌስቴጅ ከሌለው ዌስቴጅ በጣም የማይበዛበት ከሆነ ማክሲመም እስከ 7 ካሬ እንደው በጣም ጥሩ ቻክ ደግሞ ከሆነ እስከ 10 ካሬ ድረስ ከቨር የማድረግ ፕሮባቢሊቲ ሊኖር ይችላል። ይሄ ቻክ ማቴሪያል የምንለው የሀገር ውስጥ የሆነ ማቴሪያል ሲሆን ሀገራችን ላይ ደግሞ በቅርብ ደግሞ ቻይና ቻክ በመባል የሚጠራ ማቴሪያል መጥቷል እና ይሄ ቻይና ቻክ የምንለው ቤኔፊቱ ምንድነው? የመጀመሪያው ቤኔፊቱን ነገር እናወራ። ጠቀሜታው ምንድነው? ይሄ ቻካችን አሁን እዚህ ላይ የሰራነው ቻካችን ዌቭ በሚኖርበት ሰዓት አንዳንዴ በልስን ምክንያት በጣም የተበላሸ የተጎዳ የሆነ ልስን ከሆነ ይሄን ቻካችንን ሰርተን ኢቭን ዌቭ ደግሞ የባስ የሚፈጥ ከሆነ ብዙ ጊዜ ቤት ውስጥ ተቀምጣችሁ አንዳንዴ አባጣ ጎባጣ የሆነ ነገር ልታዩ ትችላላችሁ። አሁን ይሄ ቆንጆ ቻክ ስለተሰራ ነው እንጂ እንደዚህ በጣም የሆነ ወጣ ገባ ያለ ነገር ልታዩ ትችላላችሁና እንደዛ አይነት ኬዝ በሚፈጠርበት ሰዓት ላይ ቻይና ቻክን ብንጠቀም እነዛን ክፍተቶች ይሞላልናል ማለት ነው። ቻይና ቻክ ቤኔፊቱ ምንድነው? አንደኛ ወዲያው አይደርቅም፣ የመቆየት ፕሮባቢሊቲ አለ። ኢቭን በንጋታውም ራሱ መታችሁ መጠቀም ትችላላችሁ። ቻክ የሀገር ውስጥ ቻክ ደግሞ ዲስአድቫንቴጁ ምንድነው? ኪሪንግ ታይሙ ወይም ደግሞ የመድረቅ እንትኑ በጣም ኪሪንግ ታይም አልኩኝ ሶሪ ሴቲንግ ታይሙ የመድረቅ እንትኑ በጣም ፈጣን ነው እና ወዲያው እየደረቀ ዌስቴጃችን ይበዛብናል። ቻይና ቻክ ቤኔፊቱ ምንድነው? ኢቭን ነገ ራሱ ብትመጡ አይደርቅም፣ መልሳችሁ አብኩታችሁ መጠቀም ትችላላችሁ። ያ ነው ቤኔፊታቸው። ኮስቱ ቻይና ቻክ ትንሽ ጨመር ይላል። ኦልሞስት ሀገራችን ላይ እስከ 2.7 ድረስ አሁን ይጨምር አምና ሹር ግን እስከዛ ድረስ ልታገኙ ትችላላችሁ።
ቆንጆ ውበት ቻይና ቻክ ሞር እንዳልኳችሁ አድቫንቴጁ እንደዚህ ዌቭ ያለበትን ኤሪያ ላይ ነው እንጂ እኛ ሀገር ቻኩም በቂ ነው የምትጠቀሙት። አሁን ሀገራችን ላይ አሁን አቬሬጅ ከ75 ብር ጀምሮ እስከ 110 ብር ድረስ እየተሸጠ ይገኛል። የተለያዩ አይነት ቻኮች አሉ። የእነሱንም አንድ ቀን ጠቀሜታቸውን የትኛውን ብትጠቀሙ ይሻላል የሚለውን ደግሞ በሰፊው የሆነ ጊዜ እናወራለን። ቻይና ቻክ የምንለው ኦን አቬሬጅ እስከ 12 ካሬ ድረስ ከቨር የማድረግ አቅም አለው። ከ12 እስከ 15 ካሬ ድረስ ከቨር ያደርግልናል እና ያ ዊችዝ በጣም ብዙ ነው። ብዙ ካሬ ከቨር ያደርጋል ማለት ነው ማቴሪያሉን በምንጠቀምበት ሰዓት። ፕላስ ከእንደገና ደግሞ ምንድነው ቻይና ቻክ ለየት የሚያደርገው አሰራሩ መጀመሪያ የአበሻ ቻኩን ቻክ አድርጋችሁ ዌቭ ከመጣባችሁ ቻይና ቻኩን ሁለቴ ነው የምትሰሩት። ሁለቴ ደግማችሁ ቻክ ታደርጉታላችሁ ማለት ነው። በዛ መልኩ ነው ቻይና ቻክን የምንጠቀመው። የሀገራችን ቻክ አንዱ ባግ 25 ኪሎ ግራም ስትሆን ያቺ ደግሞ ከ6 እስከ 7 ካሬ ከቨር የማድረግ ፕሮባቢሊቲ ይኖራታል ማለት ነው። ቦርድ ደግሞ ቅድም እንዳወራ ነው ቦርዳችን ደግሞ 60 በ1 ሜትር ብለን ያወራ ነው ማለት ነው። አንዱ ባጋችን 25 ኪሎ ግራም ነው። ይሄም አንዱ ባጋችን እስከ 2.7 ካሬ ድረስ ከቨር ያደርግልናል። which is on average አንዱ ቦርድ እስከ 4.5 ድረስ ይቺን ቦክስ ዋር ማለት ነው 60 በ1 ሜትር ነው እኛ ሀገር ላይ የተለመደችው። ይቺ 60 ሳንቲም ነች፣ ይሄኛው 1 ሜትር ነው። ይሄንን 4 ፒስ ወይም ከ4 እስከ 5 ፒስ እንደ ባጉ ዌስቴጅ ከሌለበት ወዲያው የማይደርቅና በዛ ያለ ከሆነ እንደዚህ አይነት 4 እስከ 5 ወይም ደግሞ 4.5 ድረስ ሊያመርትልን ይችላል። on average እስከ 4.5 ድረስ 4.5 ፒስ ያመርትልናል ብለን አስበን እስከ 2.7 ካሬ ድረስ አንዷ ባግ ከቨር ታደርጋለች ማለት ነው። ኮስታችሁን ከዚህ ካልኩሌት ለማድረግ ከፈለጋችሁ ሌትስ ሴይ እቃውን 100 ብር ከገዛችሁት በምን ያህል ታካፍሉታላችሁ ማለት ነው? በ2.7 አሁን አንዷን ባግ ከገዛችሁት በ2.7 ታካፍላችሁ የምታገኙት ፕራይስ ምናችሁ ነው ማለት ነው? የቦርድ ዋጋ ነው። እዚህ ላይ የምትጨምራላችሁ ሌበር ትጨምራላችሁ፣ እንዲሁም ደግሞ ቃጫ ትጨምራላችሁ። የሌበራችሁንና ቃጫን ከጨመራችሁ በኋላ የእናንተን ፕሮፊታችሁን ደግሞ የፈለጋችሁትን ያህል ፕሮፊት ያዋጣኛል ብላችሁ የምታስቡትን ፕሮፊታችሁን ጨምራችሁ የምትሰሩበት ይሆናል ማለት ነው። ፍሬም ደግሞ ቅድም እህታችን ስታመርት እንዳየ ነው። ፍሬም ደግሞ ዙሪያውን እንደዚህ አሁን ገና ኦልሬዲ እየተመረተ ስለሆነ ነው እንደዚህ ዙሪያውን የሚሰራ አለ። ፕላስ ከእንደገና ደግሞ ፊት ለፊት ላይም እዛ ጋር የሚሰራ አለ ማለት ነው። ያንን ፍሬም ደግሞ ከአንዱ ባግ ኦን አቬሬጅ አንድ ሞልድ አለ። ቅድም ያያችሁት ሞልድ አለ 2 ሜትር ከ40 ነው ስፋቱ 2 ሜትር ከ40 ነው ወደ ጎን። ይሄንን 2 ሜትር ከ40 በ13 ሳንቲም ቲክነስ ነው። ይሄ እንትኑ በብዙ 13 ሳንቲም ነች። ያቺን 13 ሳንቲም በ2 ሜትር ከ40 ሞልድ ቅድም እንዳያችሁት በሰራ ነው መሰረት ይሄንን በምንጠቀምበት ሰዓት አንዱ ባግ እስከ 19.2 ሜትር ድረስ ሊሰራልን ይችላል ማለት which means እቺ 2.40 ከሆነች ነው ግን አሁን እናንተ አንዳንዴ የሜትር ከ50 ባለ ሜትር ከ50ውን ከሰራችሁ ይሄ ሜትር ከ50 ደግሞ ከዛ በላይ ሊያመርትላችሁ ይችላል። በ2.4ቱ ግን ኦን አቬሬጅ እስከ 8 ፒስ ድረስ ሊያመርት ይችላል። ከ6 ፒስ እስከ 8 ፒስ በ2.40 ሞልዷ ማለት ነው። በዛ እስከ 8 ፒስ ድረስ ሊያመርትልን ይችላል ፍሬማችንም ማለት ነው። አንዱ ባግ ፍሬማችን ስንት ያመርትልናል ማለት ነው? 19 ሜትር ከ20 ድረስ ሊያመርትልን ይችላል ማለት ነው። እሷም እንደዚሁ ፍሬማችንም ጀስት ተመሳሳይ የሆነ ጂፕሰም ቦርድ ነው የምንጠቀመው 25 ኪሎ ግራም ድረስ የምንጠቀምበት እንትን ይኖራል ማለት ነው። ስትገዙ ከተማ ላይ ሄዳችሁ ስትገዙ ቻክ ነው ያው የግድግዳ ቻክ ብላችሁ ነው የምትገዙት። ቦርድና ፍሬም ግን ስትገዙ ለቅርጻ ቅርጽ ይባላል። እኛ ሀገር ላይ የተለመደው እንደዛ ነው። ለቅርጻ ቅርጽ ብላችሁ መግዛት ትችላላችሁ። ለቅርጻ ቅርጽ ስትሉ የፍሬምና የቦርድ ነው። ቻክ ደግሞ ስትሉ ደግሞ የግድግዳ እንደሆነ ይታወቃል ማለት ነው። ወይም ደግሞ ጂፕሰም ማለት ትችላላችሁ። በመቀጠል ደግሞ ኳርቴዝ ነው። ኳርቴዝ እኛ ሀገር ላይ በሰፊው እየተሰራ ያለ ከዚህ በፊትም በጣም ከረጅም ጊዜ ጀምሮ እየተሰራበት ያለ ማቴሪያል ነው። የሚመጣው በጋሎን ነው። ሰፊው ጋሎን አይታችሁት እንደሆነ በብዛት የምንጠቀምበት ማለት ነው። አንዱ ጋሎን አፕሮክሲሜትሊ ከ5.5 እስከ 6 ካሬ ድረስ ከቨር የማድረግ ፕሮባቢሊቲ ይኖረዋል። እዚህ ላይ አዲሽናል የምትጨምሩት ነገር ምንድነው? የሌበራችሁን ኮስታችሁን ትጨምራላችሁ። ሌበር ኮስታችሁን ከጨመራችሁ ስለ ሌበር ኮስት እስቲ እናወራለን። ሌበር ኮስታችሁን እዚህ ላይ አዲሽናል ትጨምሩና ፕሮፊታችሁን ላይ ራሳችሁን ጨምራችሁ የምትሰሩ ይሆናል ማለት ነው። ቀለም ነው። በመቀጠል ደግሞ ፔንት ነው። ፔንት ደግሞ ይሄ ኢንቴሪየር ፔንት ነው። የውስጥ ፔንት ይሄ ኖርማል ፔንት የምንለው በጋሎን የምትሸጠው በትንሿ ጋሎን የምትሸጠው ውሃ ቀለም የምንለው ማለት ነው። ሀገራችን ላይ የተለመደው የግድግዳ ቀለም ሌላ ቀለም አይደለም። ኦን አቬሬጅ እዛ ላይም አለ ቀለሙ ላይም አለ ከ15 ካሬ
ከ12 እስከ 15 ካሬ ድረስ ከቨር የማድረግ እንትን አለው። ይሄ ኖርማሊ ቀለም ስንቀባ ምንድነው ሁለት እጅ ነው የምንቀባው። የመጀመሪያውን እንቀባለን። ከቀባም በኋላ እንደዚህ አይነት ክራክ ነገሮች ሀፕን በሚያደርጉበት ሰዓት አሁን እዚህ ጋር እንደምታዩት ክራክ አለ። ይሄ ክራክ ይሰነጠቅና መልሶ ቻክ ይደረጋል። ቻክ ከተደረገ በኋላ ደግሞ ሁለተኛ እጁ ይቀባል ማለት ነው። በሮች ምናምን ከተገጣጠሙ በኋላ ፋይናል ላይ ደግሞ ሁለተኛ እጁን እንቀባዋለን ማለት ነው። ሶ ፔንታችን ኦን አቬሬጅ ከ15 እስከ 12 ካሬ ከቨር የማድረግ ፕሮባቢሊቲ አለው። ሶ ሌበር ላይ ደግሞ በምንመጣበት ሰዓት ላይ አገራችን ላይ ሰራተኛ እየሰራበት ያለው ኮስት ነው የምነግራችሁ። which is ከኔ ኤክስፒሪየንስ ተነስቼ ነው እንጂ በየሀገሩ ሊለያይ ይችላል። ክፍለ ሀገር ላይ የሚሰራበት ፕራይስ እዚህ አዲስ አበባ ላይ የሚሰራበት ፕራይስ እንደ ሰው ሊለያይ ይችላል። ግን ኦን አቬሬጅ አንድ ሰው ቻክ የሚያደርግበት ፕራይስ አንድ ሙያተኛ ቻክ የሚያደርግበት ከ16 ብር እስከ 25 ብር ድረስ ሊሆን ይችላል። አቬሬጅ ይሄ ነው የቻክ ፕራይስ ማለት ነው። ወደ ቦርድ በመመጣበት ሰዓት ደግሞ ኦን አቬሬጅ ከ80 ብር እንግዲህ ሳይት ላይ ስለሆንኩኝ ከሰልጄ ነው እያሳዩዋቸው ያለሁት ከ80 ብር እስከ 110 ብር ድረስ ቦርድ ሊሄድ ይችላል። ፍሬም ደግሞ በምንሄድበት ሰዓት ደግሞ ለመቅጠምና ማምረት የሚባል ነገር አለ። እነዚህ ሁለቱ ቦርድና ፍሬም የተለያየ የሚለዩበት ፓርት ምንድነው? ቦርድ ሲሰሩ ማምረት አለ። ቅድም ያዩዋችሁን 60 በ1 ሜትሯን የምታመርቱበት ሲቹዌሽን ሊኖር ይችላል እና ያቺን ለማምረት አንድ ሰራተኛ 10 ብር ሊጠይቃችሁ ይችላል በፒስ ማለት ነው። ፍሬሙን ለማምረትም እንደዛው በአንዱ ፒስ 10 ብር ሊጠይቃችሁ ይችላል። ሶ ከዛ ውጪ በተረፈ ፍሬምና ቦርድ ስንት ይሆናል? ቦርዳችን ስንት ነው? ከ80 እስከ 110 ብር ድረስ ብለናል። ፍሬማችን ላይ በሚመጣበት ሰዓት ደግሞ ከ30 ብር እስከ 40 ብር ድረስ ባለው ከ30 እስከ 40 ብር ባለው ድረስ ፍሬማችን እናስመርታለን። ኳርቴዝ ደግሞ ከ25 ብር እስከ 35 ብር ባለው ማሰራት እንችላለን። ፔንታችን በጣም ቺፕ የሆኑ ካገኛችሁ ከ10 ብር ድረስ ልታገኙ ይችላላችሁ። ቆንጆ ደግሞ ጎበዝ ሙያተኛ ደግሞ እስከ 25 ብር ድረስ ልታገኙ ይችላላችሁ። ሶ ፔንት ላይ በጣም መጠንቀቅ ይፈልጋል። መሬት ላይ ምንም አይነት መንጠባጠብ ነገር ሊኖርበት አይችልም። ኳርቴዝ በሚሰራበት ሰዓት ላይ እንዲሁ መጠንቀቅ ይፈልጋል። ፍሬማችንን ፐርፌክት መሆን አለበት። አላይመንት ቼክ ማድረግ አለብን። መጣመም ነገር የለበትም። ፍሬሙ መጣመም የለበትም እና እነዚህ ነገሮች በጣም ማየት አለብን። ቦርዳችን ዌቭ መኖር የለበትም። አንዱ ከፍ አንዱ ዝቅ ማለት የለበትም። ቻክ በምንሰራበት ሰዓት ላይ ሰራተኛ በሚሰራበት ሰዓት ላይ ዌቭ ሊኖር አይገባም። አሁን እንደዚህ አይነት ተቦርቡሮ ኦልሬዲ ለስካቶላ ምናምን ይወጣዋል። እነዚህ የሚደፈኑት አሁን ቀዳዳው ትንሽ ከሆነ ቃጫ ይደረግና በቃጫው ላይ ከቻክ ተደርጎ አብሮ እንዲመሳሰል ይደረጋል። ከዛ ባለፈ ግን ብዙ ጊዜ እንደዚህ ባታረጉ ይመረጣል። ተለስኖ ከዛ በኋላ ቻክ ማድረግ ይሻላል ማለት ነው። ክራክ እንዳያደርግ ማለት ነው። ሶ እነዚህ ይመስላሉ። አዲሽናል ሌላዎችም አሉ። አሁን ጀስት በኳርቴዝ ፋንታውን ሀገራችን ላይ እየገቡ ያሉ ኮንቴክስትራ የሚባሉ አሉ። እነዚህ ኮንቴክስትራ ማቴሪያሎች ለየት የሚያደርጋቸው የራሳቸው የሆነ ፕላስት ፑቲ ምናምን የሚባሉ 6 ግራናይት የምንለው ማቴሪያል አለ። ኮንቴክስትራ የምንለው ፕላስት ፑቲ፣ እንዲሁም ደግሞ የራሱ ማቴሪያል የሚረጨው ማቴሪያል አለ። ቀለም አለ፣ ቫርኒሽ አለ። ስቴፕ አላቸው። ወደ 6 ስቴፕ ነው ያላቸው። እነሱን በመጠቀም ትላለን። ኳርቴዝ በምትጠቀሙበት ሰዓት ላይ ብዙ ጊዜ ያየሁት ነገር ባክግራውንድ የማይጠቀሙ ሰዎች አሉ። ኳርቴዝ የምትገዙበት ቦታ ላይ ባክግራውንድ ብላችሁ መግዛት አለባችሁ። ኳርቴዛችሁን ሄዳችሁ ስትገዙ ባክግራውንድ ቀለም ተብሎ ይገዛና መጀመሪያ ቀለሙ እንደዛ ነው። ብዙ ጊዜ ቤቶች ላይ ሲሰራ ቀለሙ የማይወጣው ኳርቴዙ ውበቱ የማይወጣው ለምንድን ነው? ባክግራውንድ ስለማቀቡ ነው። ሶ ባክግራውንዳችሁን ፕሊስ ቀቡ። ባክግራውንድ ከቀባችሁ በኋላ ነው ኳርቴዙን የሚቀባው ማለት ነው፣ ከደረቀ በኋላ ቀለሙ። ሶ እነዚህ ነገሮች ናቸው አሉ። በጣም ብዙ የቦርድ አሁን ካወራን የቻይና ቦርድ ደግሞ ራሱን የቻለ የቻይና ቦርድ አለ። እሱንም ሌላ ሳይት አሳያቸዋለሁ። በደንብ የተሰሩ ሳይቶች ይኖሩኛል። እዛ ላይ ደግሞ ስጅ ያሳያቸዋለሁ ቻይና ቦርድ። እሱም እንደዚሁ የራሱ የሆኑ ኮስቶች አሉት። በርካሬ የተለያየ አይነት አለ አሰራር አለው። አንደኛው ሞራሌ በመጠቀም የምትሰሩት ነው። ሁለተኛው ደግሞ ጋልቫናይዝድ ስቲል የተሰኘ ማቴሪያል አለ። ጀስት ላይክ እንደ ስቴንለስ ስቲል አይነት ማቴሪያሎች ናቸው። ጀስት በጣም ላይት የሆኑ ማቴሪያሎች ሆኖ አንዳንድም ስቴንለስ ስቲልም አለ። እንዲሁም ደግሞ ላይት የሆኑ ማቴሪያሎች የሚሆነው ብረት ነገር ነው። እሱም በመጠቀም ቻይና ቦርድ እንሰራለን። እሱም የራሱ የሆነ ኤሪያና የራሱ የሆነ ካልኩሌሽን አለው። ሌላ ሳይት ላይ ወስጄ አሳያቸዋለሁ ማለት ነው። ሶ ይሄንን ይመስላል። ዛሬ እነዚህ ነገሮች ያየናቸው ይሆናል። ከዚህ አዲሽናል ደግሞ ማወቅ የምትፈልጉት ነገር ካለ ፊኒሽንግ ላይ ወይም ደግሞ ኪሪየስ የሆናችሁበት መጠየቅ የምትፈልጉት ነገር ካለ ልትጠይቁኝ ትችላላችሁ። ሶ እነዚህ ነገሮች ናቸው። አመሰግናለሁ። ለዩቲዩባችን አዲስ ከሆናችሁ ሰብስክራይብ እና ላይክ ማድረጋችሁን አትርሱ። የምትፈልጉትን ነገር መጠየቅ ትችላላችሁ። ቴንኪው። በጣም ነው የማመሰግነው። መልካም ቀን